سلام سلام يا ناتي آب بيتسابوج زاريم اند تلمدو بعريف من رجاة تمدسد متنال سلقات اللي متاكم من چلاتشون سوست مرت اپلكيشنو چنجيلاتو متتشالو هاديا اند تلمدو هين فيديو لايك هرگاتو مجمراتو ندات رسو سلزي منم ديسان ناباكن بكتتا وده مجمريو لزاري باندن ينت لايجيلاتي متاوت اپلكيشن REZ لونچاري سينيال ايه اپلکیشن سلکاتو لا يتلي يگزتاني فتر الله چوال كذا بتج اماري يمتفلگوتن نگر بقلالو متقم ياسجلات چوال لمسال ياكل يمتفلگوتن اپلکیشن ازيو سكرينو لا يمولو سمون بمساف ويمدمو يمجم رافي دالون بچا بمساف بقلالو ماغنيت ياسجلات چوال بتج اماري دمو امارينيا قوانقوام سلميسارا با امارينيا قوانقوام يتصاف اپلکیشن کالاتشوم بقلالو سارچ مادرق ياسجلات چوال እንዲሁም ደግሞ ስልካችሁ ላይ የተለየ ገጽታን ይፈጥርላችሁ ስልካችሁ ላይ ከተለመደው ውጪ አፕሊኬሽኖችን ልክ እንደዚህ በሚያምር ሁኔታ መጠቀም ያስችላችሁ ምርጥ አፕሊኬሽን ነው። አፕሊኬሽኑ ስልካችሁ ላይ ከጫናችሁ በኋላ የሚጠይቃችሁ ሁሉንም ፈቃዱ ይሰጣላችሁ። ከነዛ መካከል ሴታስ ሆም አፕ የሚለውን ነክታችሁ አፕሊኬሽኑን ዲፎልት ማድረግ አለባችሁ ወይም አፕሊኬሽኑ ላይ መምረጥ አለባችሁ። በመቀጠል ከሚመጣላችሁ ምርጫ ይሄንን በመንካት እዚህ ጋር አድ ላንጉጅ የሚለውን ነክታችሁ ስክሪን ላይ የምትጽፉበትን ቋንቋ መምረጥ ትችላላችሁ። ተጨማሪ ቋንቋም ከፈለጋችሁ የፕላስ ምልክቱን ወይም አድ ላንጉጅ የሚለውን ነክታችሁ መጨመር ትችላላችሁ። አፕሊኬሽኑን ፕሌይ ስቶር ላይ ገብታችሁ ልክ እንደዚህ ሰርች አርጋችሁ በቀላሉ ስልካችሁ ላይ ጭናችሁ መጠቀም ትችላላችሁ። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ቪዲዮውን ላይክ አርጋችሁ ማለፋችሁን እንዳትረሱ። ስለዚህ ወደ ሁለተኛው እንለፍ። ለዛሬ በሁለተኛነት ላይ ይዤላችሁ የመጣሁት አፕሊኬሽን ፎልደር ዊጀት ይሰኛል። ይሄ አፕሊኬሽን ጥቅሙ ብዙ አፕሊኬሽኖችን በአንድ ላይ በፎልደር አርጋችሁ የስልካችሁ ሆም ስክሪን ላይ በተለያየ አይነት የዲዛይን አማራጭ ማስቀመጥ ያስችላችኋል። በተጨማሪም የፎልደሩን ሳይዝ ከፍም ዝቅም ማድረግ ትችላላችሁ። ተጨማሪ ሌሎችንም ፎልደሮች ልክ እንደዚሁ አድ አርጋችሁ መጨመር ትችላላችሁ። ከዛ በተጨማሪ ፎልደሩ ላይ ያሉትን የአፕሊኬሽኖችን አቀማመጥ መቀየር ከፈለጋችሁ ፎልደሩን ጫን አርጋችሁ ትይዙና የሴቲንግ አማራጩን በመንካት ከሚመጣላችሁ ምርጫ እዚህ ጋር መርጣችሁ የተለያየ አይነት የፎልደር ቁጥሮች አሉ እዚህ ጋር ካሉት የምትፈልጉትን መርጣችሁ ሴቭ ማድረግ ትችላላችሁ። የተወሰኑትን በነፃ መጠቀም ትችላላችሁ። የተወሰኑትን ደግሞ ወደ ፕሪሚየም አፕግሬድ ማድረግ ይጠይቃችኋል። ከዛ በተጨማሪ የፎልደሩን ከለር መቀየር ከፈለጋችሁ እዚህ ጋር ተነኩና ፎልደር ከለር የሚለውን ነክታችሁ እዚህ ጋር ከሚመጣላችሁ የከለር አማራጭ የምትፈልጉት ላይ አርጋችሁ ኦኬ የሚለውን ስትነኩ ልክ እንደዚህ የፎልደሩን ከለር ይቀይርላችኋል። ይሄንንም አፕሊኬሽን በተመሳሳይ ፕሌይ ስቶር ላይ ገብታችሁ ልክ እንደዚህ ሰርች አርጋችሁ ስልካችሁ ላይ ጭናችሁ መጠቀም ትችላላችሁ። እንደምትወዱትና እንደምትጠቀሙበት እርግጠኛ ነኝ። ወደ ሶስተኛው እንለፍ። ለዛሬ በሶስተኛነት ደረጃ ይዤላችሁ የመጣሁት አፕሊኬሽን አፕ ድሮፕ ይሰኛል። ይሄ አፕሊኬሽን ስልካችሁ ላይ የማትጠቀሟቸው ወይም ደግሞ የማትፈልጓቸው አፕሊኬሽኖች ካሉ በቀላሉ ልክ እንደዚህ ሰሌክት አርጋችሁ በአንድ ጊዜ ለማጥፋት ያስችላችኋል። ይሄንን አገልግሎት ካለምንም ተጨማሪ አፕሊኬሽን የሚሰሩ ስልኮች አሉ። ነገር ግን ስልካችሁ ይሄን አገልግሎት የማይሰጣችሁ ከሆነ ይሄ አፕሊኬሽን ትክክለኛ ምርጫ ነው። ይሄንን አፕሊኬሽን ስልካችሁ ላይ በመጫን ብዙ አፕሊኬሽኖችን በአንድ ጊዜ ሰሌክት አርጋችሁ ልክ እንደዚህ ማጥፋት ያስችላችኋል። ይሄንንም አፕሊኬሽን በተመሳሳይ ፕሌይ ስቶር ላይ ገብታችሁ ልክ እንደዚህ አፕ ድሮፕ ብላችሁ ሰርች አርጋችሁ ስልካችሁ ላይ ጭናችሁ መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ስልካችን ላይ መጠቀም እንችላቸው 3 ምርጥ ተጠቃሚ አፕሊኬሽኖች እነዚህን ይመስላሉ። እንደምትወዷቸውና እንደምትጠቀሙባቸው እርግጠኛ ነኝ። ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ቪዲዮውን ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።